كذبك يرى ورك كذبك يرى ورك عكيل سجيه بسم الله أبو الدون فسك الدوس هادو أملاك أمين كريستوس كريستيان بأول دولور بمن فسك الدوس من فسواني تسينيات في إغزابير بيتسابوج يمي بيتاتيني كدس كرنجل ماريام يمي سكال سريع درال جوج يليك أملاكي كدس غابريلو دا جوج اندمنا مشارج أمين بمهوراتنا بكار النتو لذيش كان لذي ساحي الرسل يابطو تشاكنا أملاكي إنيام أملاك لول إغزابير سموية تمسد غنيو مالي تسجي لأي تمامار سنتين يا سامن تأكل إدارة سنال زار. يزاري سامن ت إذا مش أرشاك في لاتن زارين أر سوالن ثواب لين نبرر. يعني أو عند سامن تدار لاتن. يعني كان زاري سدست ميون مسلوين نبر. أخبر بيفكت. يزاري سامن تيم أت كاريون تمر سنادر كارلن زاري جن. بالله في جمر نون هنكتل وارلن مالت. بالله في من لاين نبر يا كومنا. سل نبيات تلبيت. جيتان ديت سيمات نبيات ديت أدرجو تنبيتي نعكرون دن نبر. كذا نبيات دمو ونتين يا نبيات يسني يا تومن دنو. سنت أنا قاعد نبر، إيش سلذي كذا تشون كتلا لأن كاكم نبت مالته، الزاولة يزاري سامنت يتنا قاعد قرنو، دنقل ماريا من يهتمش بير، عند جانا دمو يهتمش من جيالة أبا تجير دنقل ما ت مالته تجيولة سيجلس أثنى بيرنا، السنن كتلا بثالن زاري مالته، من نيلال ما يزاري سامنت يعني ببنا ثاندي مالته تجيار كي سميو كي نبيات اللي ريوه بوعته جنة تجي زوتا وهت مسراك تمتا إخزيابير وهاب إنزيبل لبيت داويت مرتا كما تسأل نسي وتولدي هيوتا إسا ياسني نقرأك سوتا بلو إسا ياس يتزقاس جنة يمسراك بر يالا يتقراش عنشينش دامو لدي كبيت داويت بدنقل النات أنسا بدنقل دام التولد إسا ياس تناقر ياتي تتمج مسراك يتوالي جيوتوها منش ما نتشلا دنقل ماريا من نتشلا البلن السون بتوسنا ملكنا من نجاجر مكرنا برنا زاريك السون كتلالن يتهتمش منج دنقل مريم بميل كتلالن منج يتهتمش هو مالي مالي مرافرات كتراس راهول التلاي سلومون من لاثال دنقل مريم من جنة سود هتي مرات جنة سود عزقت هتمت بلو هتي مش الرئيت أقول لك فش جنة يتزقج يتهتمش قدوار نسيلو دنقل مريم من يجلس أثال النايهم باعرات شو بأيهود باهل مالتنو ይቺ ተክል ማንንም ሰው ጠላት እንዳይደርስባት ደሙ ቀበሮ እንዳይተነፍስባት ሌሎችን እንስሳትም መተው እንዳይሸኑባት ያንን ምንጫቸውን አጥረው ያስቀምጡታል አንደኛ አጥረው የሚያኖሩት በጦርነት ወይም ደሙ በግዛት አገዛዝ አንድን አገር ለመወረር መጀመሪያ ምኑ ነው የሚወረር የውሃ ሶርሱ አይደል ውሃው ከተያዘ ሰው ምን ይሆናል ምን ማድረግ ይችላል ምንም ማድረግ አይችልም ማለት ስለዚህ ቀድሞ عند ميزو بيت بوتاسي نور وإذا مو ميجا بيت كتماسي نور كرمو ميجازة وها يلبس بوتان ممكن ياسم وها كتيازة وها تم كلبت متاعلي تلا لو تدرس أيش اللي مارن سلزي ياتين أتر وياس كم متواصل نبوي أتر وما جمرة نا عند هاجر لمسالة بلو على الناس نورو نورو أتر وك هي ويا وها مت أراك أمي بوتا بثلاث كتنكا كذا ولا إنتي نورا سستين يا درجال لقيت يوها من جسلا لله شو ماله ثنا نم ياتين ጉድጓዱን ጣላት መርዝን ዳይጥልበት ሊያጠፋቸውም ከፈለገ ዘውስ መርዝ መጣል ብቻ በቂ ነው አይደል መርዝ መበጥበት ምክንያቱም ውሃ ሁሉም ጠጪ ስለሆነ ማለት ነውና እንዳይጥልበት ፍንጃል በሚባል ቀለም ለብጠው ከ50 እስከ 60 ሰው ሊያነሰው የሚችል ትልቅ የድንጋይ አድርገው ያንን ይዘጉታል ጉድጓዱ ለምን 50 60 ሰው መጥቶ ካልሆነ ምን እንዳይው እንዳይከፈት አይደል በቀላሉ የሚከፈት ከሆነስ በቀላሉ ይጠቃሉ ማለት ነው ስለዚህ 50 60 ነው ወታደሮ ነው ትልቅ ጉልበት ያላቸውን ሰዎች መርጠው ያንን እንዲዘጉ ያደርጉ ነበርና መቤታችን ድንግል ማርያም አማናዊት የህይወት ተክል ናት ማለት ከርሷ ማህፀን በረድኤተ እግዚአብሔር ተጠብቃ የኖረች ነች ድንግል ማርያም አሁን እንግዲህ አስቡት ያ ጉድጓድ በመንድ ነው የተጠበቀው ህ በጎረምሳ ጉልበት ነው አይደል ምክንያቱም ማንንም አቀመቢስ ወታደር ተሰብስቦ 150 60 ያለበትን እንትን ማንሳት ይችላል ይችላል እሱን ምንድን ነው የተጠበቀው ጉልበት ማለት ነው የድንግል ማርያም ንጽህና የተጠበቀው ማለት ረዲተ እግዚአብሔር ነው አይደል እግዚአብሔር በቸርነቱ ለብቻው አንጥሎ ያስቀመጣት እርሷን ስለሆነ ማለት ነውና የሐሳብ ኃጢያት አሁን ሰው ሁሉ በብሉይ ኪዳን ከብዙ ኃጢያት ነጻ ቢሆን ሰው ከመናገር ከማድረግ ኃጢያት ነጻ ቢሆን ከምን ኃጢያት ነጻ አይደል ከማሰብ ነጻ እንደውም ባለፈው ለንጽጽር የኖህን አንስተን ነበራል ያንን በዛን ያክል ንጽህና የነበረ ኖህ ከማሰብ ኃጢያት ግን አልነጻም ነበር ይሄ በዘር ከመተላለፈው ከዚህ ኃጢያት ነጻ የተገኘች ማን ብቻ ነች ለምን
ረድኤተ እግዚአብሔር ስለነበረ ማለት ነው። እግዚአብሔር በረድኤቱ ስለጠበቃት ማለት ነውና ገነት በርሷት መሰላልስ ማለት ያ ያትክልት ቦታው ገነት በድንግል ማርያም ተክል የተባለ ጌታ መድኃኒታችን ኢየሱስ ክርስቶስ አጥር የተባለው ደግሞ ረድኤተ እግዚአብሔር አጥር የተባለ ረድኤተ እግዚአብሔር ነውና ህዝቅኤል የተናገረው ይሄ የተናገረላት ትንቢት በርሻ በተክል መሰላት እንዲህ አድርጎ ድንግል ማርያም በረድኤተ እግዚአብሔር ተጠብቃ እንደኖረች በረድኤተ እግዚአብሔር ተጠብቃ እንደኖረች ያቺን ጉልጓድ ጠላት መርዝ እንዳይነሰንስባት እንዳይጥልባት እንስሳት እንዳይጸዳዱባት ሌላም ነገር እንዳይደርስባት በድንጋይ ለ50 ለ60 በሚገጠም ድንጋይ ገጥመው እንደጠበቋት ሁሉ ክርስቶስን የወለደች ድንግል ማርያምም ልማዳንስ ሳይደርስባት ዘርአ ወራዙት ሳይደርስባት የወንድ ዘር ሳያገኛት በረድኤተ እግዚአብሔር ተጠብቃ ፈጽሞ በስድስት ወገን ባለፈው ተነጋገረናል በስንት ወገን ድንግልነች ድንግል ማርያም በስድስት ወገን ድንግል ሆና ቆይታለች ይሄ የሆነው ረድኤተ እግዚአብሔር ስለነበረ ነውና ከዚህ ከታተመች ምንጭ ብሎ የሚያነሳት አባ ጽጌ ድንግልም በዚህ በማንተኑ በማሕሌተ ጽጌው ለዚህ ነው ማለት ነውና ኢሳይያስ ይሄንን ሲናገር ስለሚናገረው ነገር ዕውቀቱ የለው መንፈስ ቅዱስ ስለሚናገረው ብቻ ነው እንጂ ሄዶ አይቶ በጊዜው ደርሶ አይደለም። ኢሳይያስ ሕዝቅኤል ከድን ከዘመነ ሥጋዌ ስንት ዓመት በፊት የነበሩ ነቢያት ናቸው ተባብለናል? 700 800 ዓመት በፊት የነበሩ ነቢያት ናቸውና ግን መንፈስ ቅዱስ የራቀውን አቅርቦ የቀረበውን አርቆ ያሳያቸው ይሄንን ጻፉ። ትንቢተ ሕዝቅኤል ምዕራፍ 44 ላይ ምን ብሎ ጻፈ? ወደ ምስራቅ ወደሚመለከተው ወደ ውጪ ወዳለው ወደ መቅደሱ አወጣኝ። መቅደሱን ተዘግቶ ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታል እንጂ ተዘግቶ ይኖራል አለኝ ይላል አይደል? ትንቢተ ሕዝቅኤል ምዕራፍ 44 ላይ ስትሉ ማለት ነው። ሄዳችሁ እናንተ ቤት ገብታችሁ አሁን ይህንን ጥቅስ እኛ ስለምን እንጠቀመዋለን? ስለ ድንግል ማርያም ድንግልና፣ ዘላለማዊ ድንግልና። ይህን ያልተረዱ ደግሞ ለመረዳትም ፍቃደኛ ያልሆኑ መናፍቃን ስለምንድን ነው የተነገረው ብሎ ይሞግታል። ይህማ ስለ ቤተ መቅደስ ነው የተነገረው ይላሉ አይደል? አይደለም? ተጠይቃችሁ አታውቁም? ከዛ ይህንን በምን እንመልሳለን መሰላችሁ? በኦሪት ቤተ መቅደስ የሚሰራው ለምንድን ነው? መንፈሳዊ አገልግሎት መከወን ባይችል ቢያንስ በዓመት አንዴ ማን ይገባል? ሊቀ ካህናቱ ይገባል አይደል? እንጂ ሊቀ ካህናት የማይገባበት ዝም ብሎ ተሰርቶ ተዘግቶ የሚቆይ ቤተ መቅደስ አለ? ኦሪት ውስጥ የተሰራ የለም አይደል? ስለዚህ እንዲህ ከሆነ እግዚአብሔር ምልክት እየሰጠ ነው ማለት ነው። ገብቷችኋል? ይሄ ስለ ቤተ መቅደስ የተነገረ ሳይሆን ስለ ድንግል ማርያም የተነገረ ነው ብለን እንነጋገራለን። ምክንያቱም ስለ ቤተ መቅደስ የተነገረ ቢሆን ቢያንስ በዓመት አንድ ጊዜ እንደውም ታስታውሱ እንደሆነ እኮ በብሉይ ኪዳን ሊቀ ካህናቱ እንኳን ሲገባ የህዝቡን ኃጢአት አስተስርዮ መስዋዕት አቅርቦላቸው ሲገባ ድንገት ሊቀ ካህኑ ኃጢአት ሰርቶ በደል ኖሮበት ከሆነ ምን ይደረጋል? ወገቡን ይታሰራላል። ከቆየ ከተለመደው ሰዓት ጸሎቱን አድርሶ ለእግዚአብሔር መስዋዕቱን አቅርቦ ከቆየ ምን ሆኗል ማለት ነው? እዛው ተቀስፏል ማለት ነው። ስለዚህ ገብቶ እንኳን የሚያወጣው ሰው ስለሌለ ምን ያደርጉታል? በገመድ ይጎትቱታል። ቢያንስ በዓመት አንድ ጊዜ ቤተ መቅደሱ ይከፈታል ማለት ነው። ስለዚህ ይሄ የተነገረው ትንቢተ ሕዝቅኤል ምዕራፍ 44 ላይ ሕዝቅኤል የተናገረው ስለማን ነው? ስለ እመቤታችን ድንግልና የተነገረው። እንግዲህ ለዚህ ነው በመካከል እግዚአብሔር አምላክ መጀመሪያ ለእስራኤል ሲሰጣቸው ሲነግራቸው ዘጸአት 25 ላይ ምን ብሏል? በመካከላችሁ አድር ዘንድ ምኔን ስሩል? መቅደሴን ስሩልኝ። ስለዚህ እግዚአብሔር በመካከላቸው ማደሩን የሚያውቁት በምንድን? መቅደሱን ሰርተው እዛ በሚደረገው እንትን እኮ ነው አይደለ? በዛ መስዋዕት አይደለ የሚነጹትም? ስለዚህ በዛ በሚደረገው ነበር እና ይሄ ስለ ድንግል ማርያም የተነገረ ስለ ድንግልናዋ የተነገረ ነው እና ኢሳያስ ራሱ በመስዋዕት ባቀረበ ጊዜ እንደውም የደህንነቱን መስዋዕት ባቀረበ ጊዜ ወደ ምስራቅ የሚመለከተው በር ይከፈትለት እና ይግባ ይላል። ምዕራፍ 46 ላይ ይኸው ነቢይ ሕዝቅኤል 46:12 ላይ ሲገባ በዚህ በምስራቅ በኩል ያለው በር ተከፍቶለት መስዋዕቱን ሊያቀርብ ማለት ነው ይዞ ነው የሚገባው። ስለዚህ በር ይከፈታል ማለት ተዘግቶ የሚኖር መቅደስ በብሉይ ኪዳን ምን የለም የለም ፈጽሞ የለም። የተነገረው ስለማን? ስለእመቤታችን የተነገረ ነው እና ጌታ ራሱ ምልክትን ይሰጣችኋል ይሌለ ኢሳያስ፣ ያ ምልክት ድንግል ማርያም ነበረች። ያቺ ምልክት ድንግል ማርያም ነበረች እና እቺ እነሆ ድንግል ትጸንሳለች፣ በድንግልና ጸንሳ በድንግልና ትወልዳለች፣ ይሄ ምልክት ይሆናችኋል ብሎ ማን ተናገረ? ኢሳያስ ነው። ይህንን እነሆ ድንግል ትጸንሳለች፣ ይሄ ምልክት ይሆንላችኋል አለ። ምልክቱ ምንድን ነው? ምልክቱን ደግሞ ቅዱስ ገብርኤል በዚህ በሉቃስ ምዕራፍ 2:12 ላይ ለነዚህ ለእረኞች ሲነግራቸው ይሄም ምልክት ይሆንላችኋል ሕፃን ተጠቅልሎ በግርግም ታገኛላችሁ ብሏቸዋል አይደል? ያ ምልክት ማለት ነው። እሱ ኢሳያስ ሲያወራለት የነበረው ምልክት ይሄኛው ነበር።
ና ህፃን ተጠቅልሎ ታገኛላችሁ አላችሁ። ሰባ ሰገልም ያንን ኮከብ እየተከተሉ መጡና ህፃኑን ከማን ጋር አዩት? ከናቱ ጋር አዩት። ከናቱ ጋር አዩት። የደህንነታችን ምልክት ምንድነው ማለት ነው? አሁን የኢሳያስን ትንቢት አያችሁት አይደል? የመላኩ እንዴት ሆኖ እንደተፈጸመ አያችሁት። ስለዚህ የኛ የደህንነታችን ምልክት ምንድነው ማለት ነው? በአዲስ ኪዳን በብሉይ ኪዳን የደህንነታቸው ምልክት ኃጢአት ሲሰሩ ሊቀ ካህኑ እንትናቸውን ይወስድና መስዋዕታቸውን ይወስድና እግዚአብሔር ከተቀበለው ምን ይሆናል? እሳት ወርዳ ትበላላችሁ አለች አይደል? እሱ የደህንነታቸው ምልክት ነው። አዲስ ኪዳንስ? አሁን የአዲስ ኪዳን የደህንነታችን ምልክት ምንድነው? የደህንነታችን ምልክት ምንድነው? የደህንነታችን ምልክት ለእረኞች እንደተነገረው ህፃኑን ከእናቱ ጋር ማግኘት ነው። ልክ ይሄ ምልክት ይሆናቸዋል ብሎ ምን አላቸው? ህፃኑ ከእናቱ ጋር ታገኛላችሁ አይደል? የኛም የደህንነት ምልክት ከማን ጋር ነው? ህፃኑን ከእናቱ ጋር ማግኘታችን። ወደ ቤተ ክርስቲያን ስንመጣ፣ ስርዓተ ቤተ ክርስቲያን ስናደርግ፣ በቤቱ ስንመላለስ፣ ስንወጣ፣ ስንወርድ የምናገኘው ማንን ነው? ክርስቶስን ጠርተን ድንግል ማርያምን አለመጥራት እንችላለን? ድህነታችን የተፈጸመው በማን ስለሆነ? የመዳናችን ምክንያት እሷ ስለሆነች ማለት የእውነተኛ ሃይማኖት ምልክት እርሷ ነች። ስለ ኢየሱስ ክርስቶስ ቀኑን ሙሉ እየተናገሩ እናቱን ሳያነሱ መዋል ይቻላል? አይቻልም። ስለዚህ የድህነታችን ምልክት ማነች? ምክንያተ ድኂን ይሃሎ እንላለን አይደለ? ኪዳነ ምሕረትን ስናከብር በዚህ ምክንያት ማለት ነው። የድህነታችን ምልክት ድንግል ማርያም ነች። ድንግል ማርያምን አንዳንድ ሰዎች ከድህነታችን ለመነጠል በጣም ብዙ ሲሞክሩ እናያለን። ግን ድንግል ማርያምን መነጠል ይቻላል? ከድህነታችን ይቻላል? ተመልከቱ፣ ጌታ ሲሰደድ ማን ነበረች? ድንግል ማርያም ነበረች። በመዋዕለ ሥጋዌ ውስጥ እየዞረ ሲያስተምር ድንግል ማርያም ነበረች አይደል? የለችም? ነበረች። ከዛስ ሲሰቀልስ? ተውት፣ መሀል መሀል ያለውን ሲሰቀልስ ድንግል ማርያም ነች። የተለየችበት ቦታ አለ ከክርስቶስ? ስለዚህ ስለሌለ ድንግል ማርያምን ከልጇ ኢየሱስ ክርስቶስ ጋር ማግኘት የምናችን ምልክት ነው? ለኛ የድህነታችን ምልክት ነው። ድንግል ማርያምን የመዳናችን ምልክት ነች ብለን የምንናገረው በእያንዳንዱ ቦታ የድንግል ማርያም አስፈላጊነት ስላለ ማለት ነው። እና ነቢያት እንደዛ ረቆባቸው እንኳን ሳያዩት 700-800 ዓመት ጌታ ከመወለዱ ዘመን በፊት ቀድመው ይህንን ከተናገሩ እኛ ደግሞ እንዲቀርቦልን አስቡት። ነቢያት እንዲርቆላቸው ነው አይደል እንትን ያሉት። ኢሳያስ ይህን ትንቢት ተናግሮ ምን ሆኗል? በመጋዝ ተሰንጥቆ ነው የሞተው አይደል? አላየ። ግን መንፈስ ቅዱስ አናግሮት ይህንን ተናግሯል አይደል? እኛ ቀርቦልን አይተን ድንግል ትጸንሳለች ትወልዳለች ብሎ ኢሳያስ ተናገረ አይደል? እኛስ ድንግል ጸንሳለች ድንግል ወልዳለች ብለን አይደል የምንናገረው? ቀርቦልን አይተ ነው ማለት ነው። እሱ ብቻ ሳይሆን ደግሞ የወለደችው ልጇን ደግሞ ምን አድርገነዋል ብለን ነው የምንናገረው? በላ ነው ጠጣ ነው ብለን እኮ ነው የምንናገረው። ይህን ነቢያት ለማለት አልታደሉም፣ አልኖሩበትም ያንን ዘመን። እኛ ግን የወለደችው ልጇ መብል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መብል ሲያስተምረን ምን ሆኖ ነው? ራሱን ሰጥቶ እኮ ነው። ስለዚህ ከነቢያት ዘመን የእኛ ዘመን ይበልጣል አይበልጥ? የምናየውን እኮ ነው። አሁን እኔ የህይወት እንጀራ ነኝ ብሎ ተናገር አይደል ክርስቶስ? ዝም ብሎ እንጀራ ብሎ አላለም፣ እኔን ብሏል። የእኛ እንትን የእኛ ዘመን ይለያል ማለት ነው። እና ነቢያት እንዲህ በሩቅ ካመሰገኗት በሩቅ ከወደዷት እኛ ምን ልናደርግ ይገባል? በቅርብ የምናያት ፍቅሯን ጣዕሟን የምናውቅ ሰዎች ምን ልናደርጋት ይገባል? ድንግል ማርያምን ልናከብር፣ በድህነታችን ውስጥ ያላትን ሱታፌ ልንረዳ ይገባል ማለት ነው። ይሄ የሚጠቅመው ማንን ነው? የሚጠቅመው ማንን ነው? ድንግል ማርያምን ይጠቅማታል። የሚቀነስባት የሚጨመርባት ነገር አለ? ቅዳሴ ማርያም ማለቂያው ላይ ሀዳፌ ነፍስ እንዳለቀ ካህኑ ምን ይላል? ወረከብኩ በውስጤታ ዘይብል ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያምሃ ዘይቄድስ አላ ውእቱ ይትቀደስ ወለሰምዕዎ ኩሎሙ ይትቀደሱ ይላል። ይህንን ቅዳሴ የሚቀድስ ካህን ድንግል ማርያምን የሚቀድስም እንዳይመስሉ። እንኳን አይደለም እርሱ ይቅርና ይህንን ቅዳሴ የሚሰሙት ሰዎች ራሱ ይቀደሳሉ ይልና ስለ ድንግል ማርያም ክብር ተናግሮ እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወምድር ይላል። ድንግል ማርያም ብናመሰግናትም ባናመሰግንም በሰማይም በምድርም ምንድን ነች? ቅድስት ነች። ለእሷ የሚጨመርላት የሚቀነስላት ነገር የለም። ካህኑ እንኳን ገብቶ በእጁ መላእክት መንካት የማይችሉትን ቅዱስ ሥጋው ክቡር ደሙን ፈትቶ አቁርቦ እየወጣ ስለቀደሰ ድንግል ማርያምን የቀደሰ ምን እንዳይለው እንዳይመስለው። ድንግል ማርያም በሰማይም በምድር ምንድን ነች? የተቀደሰች ነች። ግን እርሷን መቀደስ፣ እርሷን ማወደስ፣ እርሷን ማመስገን ምን ያስገኛል? ለማ እንኳን አይደለም ለሚቀድሰው ለሚያወድሰው ይላል እኮ ለሚሰማው ቅዳሴ ትሰማላችሁ አይደል? አንዳንድ ጊዜ ግዕዝ ሲሆን ያው ደስ የሚለው ብዙ ግዕዝ አንሰማም አይደል እኛ። ግን ቁጭ ብሎ መስማት ራሱ ዝም ብሎ መስማት በቦታው መገኘት ምን ያስገኛል? የድንግል ማርያም በረከት እንዲህ ይተርፋል።
እንኳን አይደለም ቅዳሴውን አውቆ ገብቶ ቀድሶ ምን ብሎ ቆርቦ አቅርቦ መውጣት ይቅርና ቅዳሴውን መስማት የድንግል ማርያምን በረከት ምን ያረጋል? ብናመሰግናት ብናከብራት ለማን ነው የሚጨመረው? ለእርሷ የሚቀንስባት ነገር የለም። ስለዚህ ይሄን ቅዳሴ የሚቀድስ እንዲህ ነው ብሎ ይናገራል አባሃሪያቆስ መጨረሻ ላይ ድርገት ከተመለሰ በኋላ ይነበብ ይለ በዚህ የተሰበሰባችሁ ክርስቲያኖች በሰማይ ባለችው ይሰብስባችሁ አይደል ታቦት ዘሩር ባለችበት ይልና ከመጨረሻ ላይ በዚህ ነው የሚዘጋው ጸሎት። የድንግል ማርያምን ጸሎት መስማት ቅዳሴው ላይ መሳተፍ ለማን ነው ጥቅሙ? ለኛ ነው ማለት ነውና ይሄንን ልናደርግ ያስፈልገናል ማለት ነው። ይሄን ማድረግ በደንብ ያስፈልገናል ማለት ነው። አንዱ እሱ ነው። ሌላው እዚሁ ምስጢር አራተኛው ክፍላችን ምስጢር አይደለ ያያየን ያለ ነው። አንድ ሌላ እንጨምርና እሱን ደግሞ በተወሰነ መልኩ እንየው። ማእረረትን ቤት ማርያም ዘመነ ጽጌ እንግዳ ወዘመነ ፍሬ ጽጋብ ዘአመተ ረሃብ ፍዳ ብኪት አምረ ዘይቤ ኢዩኤል ነቢየ ኤልዳ ያንጸበጽፍ እማድባሪሁ ወማውግሪሁ ለይሁዳ ጸቃውአ መዓር ጥዑም ወሃሊብ ጻዳ። በመከር ጊዜ ይላል ይወላችሁ። በመከር ጊዜ ምንድነው የሚሆነው? ምንድነው የሚገኘው በመከር ጊዜ? አበባ አይደል? በአበባ በመከር ጊዜ አበባ። በአበባ ጊዜ ደግሞ መከር መሰብሰብ አለ። አሁን ያለንበት ወቅት ምንድነው? እኮ ምንድን ነው የሚባለው? የአበባ ወቅት አይደል? እህል ይሰበሰባል በዚህ ጊዜ? አይሰበሰብም አይደል? ሁሉም ምን ስላለ? የራሱ ወቅት ስላለ ማለት ነው አይደል? አሁን እዚህ ጋር አባ ጽጌ ድንግል ይሄንን ነው የሚለው። በመከር ጊዜ አበባ አይሰበሰብም፣ በአበባ ጊዜ ደግሞ መከር ወይም አዝመራ መሰብሰብ ማጨድ አይቻልም። መጀመሪያ አንዱ ዘመን አልፎ አንዱ መተካት ስላለበት ሁሉም በአግባቡ እግዚአብሔር ፍጥረትን ሲፈጥር እንዲህ በአግባቡ አድርጎ ፈጠረ። በአበባ ጊዜ መከር አይገኝም፣ በመከር ጊዜ አበባ አይገኝም። እና ይህ ከሆነ ይላል ድንግል ማርያምን ሲመስላት ማለት ነው፣ አንቺ የነቢያት የመከር መካተቻ ነሽ ይላታል። ድንግል ማርያምን የመከር መካተቻ ነሽ፣ ምክንያቱም የዘመነ ጽጌ ረሃብን ያስወገድሽ። በዘመነ ጽጌ አበቦች ያብባሉ እንጂ እህል ፍሬ ያፈራ? ልክ እንደዛ ማለት ነው። አንቺ ይህንን ያስወገድሽ የነቢዩ ኢዩኤል ትንቢት መፈጸሚያ አንቺ ነሽ ይላል። ነቢዩ ኢዩኤል የተናገረው ትንቢት አለና እርሱ መጨረሻ ላይ እናየዋለን። ከይሁዳ ተራሮች ጣፋጭ ማርና ወተት እንዲሁም ጸአዳ ወተት ይፈሳል ብሎ ነቢዩ ኢዩኤል በዘመኑ የተናገረው ትንቢት ነበር። የመከር መካተቻ ማለት ምን ማለት ነው? እህል የሚሰበሰብበት ወቅት ነው። እና ነቢያት ምንድን ያደረጉት? ዘር ነው የዘሩት አይደል? ጌታ ይወርዳል፣ ጌታ ይወለዳል፣ ከእንደዚች ካለች ድንግል ይመጣል የሚል ምንድን ነው እሱ? ዘር ነው አይደል? ነቢያት አይተውታል። ስለዚህ ፍሬውን አላዩም ማለት ነው እነርሱ። ነገር ግን ያ ፍሬ የታየው መቼ ነው? ድንግል ማርያም ስትመጣ እኮ አይደል? ድንግል በድንግልና ትወልዳለች አለ። በድንግልና መወለዷን አየን። ብዙን ከዚህ ከቅዱስ ዳዊት ጀምሮ ራሱ ሰሎሞን የጻፋቸውን መሐሌዎቹን ጨምረን ብዙ ነቢያት ስለ እመቤታችን ስለ ጌታችን ብዙ ትንቢት ተናግረዋል። ነገር ግን ያ መከር ዘሩን የተዘራው እንጂ አልተሰበሰበም። የተሰበሰበው በእውነት በአይን የታየው መቼ ነው? ክርስቶስ ድንግል ማርያም ክርስቶስን ስታስገኝ እኮ ነው። ስለዚህ አንቺ ምንድነሽ ይላታል አባ ጽጌ ድንግል፣ የነቢያት የመከር መካተቻ ነሽ። እነርሱ የአምላክን ሰው መሆን በተገቢው መልኩ ተናግረውታል፣ ግን ምን ሆነው አላዩትም። መንፈስ ቅዱስ አናግሯቸው። ለምሳሌ እንደምን ያለ መሰላችሁ? ብርቱካን እየላጣችሁ በጣም የሚጣፍጥ ብርቱካን በጣም የሚጣፍጥ እያላችሁ እንደመናገር ማለት ሳትበሉት ጣሙን ታውቁታላችሁ። ነቢያት እንደዛ ነበር ትንቢታቸው። ኃጢአታችን በደላችንን የሚያስወግድልን ይህን መከራችንን የሚያርቅልን ዘላለማዊ ረፍትን የሚሰጠን ማን ይመጣል ይላሉ? ጌታ ይመጣል፣ ግን መቼ አያውቁትም። የእነርሱም ኃጢአታቸው እኮ አልተነሳላቸውም ገና። ለዚህ ነው ኢሳያስ እንደውም በአንድ ቦታው ላይ ጽድቃችን እንኳን የመርገም ጨርቅ ሆነብን ብሎ እስከ መናገር ያደረሰው ቢጾሙ ቢጸልዩ ጌታን መምጣቱን ቢናፍቁ በምርኮ ቢሰደዱ በግዞት ቢወሰዱ ምን አይሉ? በቃ ያቺን አዳም ላይ የተፈረደችው ፍርድ ማንሳት የቻለ ማንም አልነበረም። እሱን ትንቢት ግን እነሱ ምን ያደርጉት ነበር? ይናገሩት ነበር። ምክንያቱም አንድም ነቢያት ምን ይባላሉ? አፈ እግዚአብሔር ይባላሉ አይደል? አፈ እግዚአብሔር የሚያሰኛቸው ለምንድን የሚናገሩት ትንቢት እነርሱ ከልባቸው አንቅተው የሚናገሩት አይደለም። መንፈስ ቅዱስ በውስጣቸው አድሮ ምን ያደርጋቸው ነበር? ያናግራቸው ነበር። ስለመፈጸሙ እንኳን ምንም እውቀቱ የላቸው። ዘመኑ ካለፈ በኋላ እኛ ስለ ኢሳያስ፣ ስለ ኤርምያስ፣ ስለ ሕዝቅኤል ስንነጋገር ይሄ ነቢይ የተናገረው ነገር ልክ ነው፣ በዚህ በዚህ ተፈጽሟል እንላለን። ነቢያት ያውቃሉ ይህን፣ ያኛው አፈ እግዚአብሔር ያስብላቸዋል። ና አንቺ የነቢያት የእንትናቸው መካተቻ አንቺ ነሽ ብሎ ጌታችን ደግሞ በወንጌል ሲመጣ ይገርማቸዋል። ነቢያትንም አስታውሶ ተናገረ። እዚህ ዮሐንስ ወንጌል ምዕራፍ 4 ቁጥር 37 ላይ ስታነቡት የነቢያት ትንቢት መፈጸሙን ጌታ በተናገረበት ክፍሉ ምን ይላል? አንዱ ይዘራል አንዱ ደግሞ ያጭዳል ብሎ ስለ ነቢያት ተናግሯል። ዘር የተባሉት እነማን ናቸው? አጫጆቹስ
ማን ያጨረ ማን ያጨረ ሐዋርያት አይደል ነቢያት ዘሩት ሐዋርያት ምን አለ አጨብቴ ሁሉ መንገድ ከፋች ማን ነቢያት ናቸው ለሁሉም ለሐዋርያት ትምህርት መንገድ ከፋችስ ነቢያት ናቸው በዘመነ ሐዋርያት ለፍሬ ደረሰ ያ የተነገረው ትንቢት ያ ዘመን የተቆጠረለት ሱባኤ የተቆጠረለት ክርስቶስ ምን ሆኖ መጣ ሆኖ መጣ ነቢያት የተናገሩ በጉጉት ሲናፍቁት የነበረው ማለት ነውና የትንቢት ማህረረ ትንቢት ሚላት ያለው የትንቢት መካተቻ መጨረሻቸው መፈጸሚያቸው ድንግል ማርያም ነችና እሱን ራሱ ምን ብሏል ራሱ ዳዊት በመዝሙሩ ላይ ምን ብሏል ከእሴይ ስር በትር ትወጣለች ብሎ ተናግሯል ያቺ ድንግል ማርያም ነች ይሄንን ዳዊት ያውቃል በዘመኑ አያውቅም ነገር ግን ምን ሆነው ዘመኑ ሲደርስ በድንግል ማርያም ተፈጽሟልና ድንግል ማርያም በአበባት መሰላለች ከርሷ ፍሬ የሆነ ማን ተገኝቷል ክርስቶስ ተገኝቷል ማለት ስለዚህ እመቤታችን በመከር ወቅት የምትገኝ አበባ ነች በመከር ወቅት አበባ ማግኘት የተለመደ ነው መከር ማለት ምን ማለት ይሄ የሚሰበሰብበት ወቅት ማለት ነው በዛ ወቅት አበባ ይገኛል አይገኝም ማለት ያልተለመደ ነው አይደል አይደል ከዛ ለምድሮ ያልተለመደው ሲባል የድንግል ማርያም አፈጣጠር ከሴቶች ፍጥረት ምን ይሆነ የተለየ ነው ሴት ልጅ ከሁለት አንድ መሆን ትችላለች ወይ ድንግል ትሆናለች ወይ እናት ትሆናለች ድንግልም እናት መሆን ይችላል ይሄን የቻለች ብቻኛ ማን ስለዚህ ድንግል ማርያም የመከራ አበባ ብትባል ምን ያረጋል ትንሽ ይቀራረባል ለምሳሌ ዘያጽጽ ወደ ምሳሌ የሚመሰልለት ነገር ያንሳል ድንግል ማርያምን ሙሉ ለሙሉ አይገልጻትም ይሄ እንኳን ሆኖ ማለት ግን ምንድን ያረጋል ትንሽ ይቀርባታል አይደል የድንግል ማርያምን አፈጣጠር በትንሹ እንትን ይላል ነበር ቀድሞ የተናገረውን ነገር ልመለስበትና ትንቢተ ኢዩኤል ምዕራፍ 3 ላይ እናንተ ሄዳችሁ አንብቡት ኢዩኤል በዘመኑ ከነበሩ ነቢያት ያው ደቂቀ ነብይ ነው እንደምታውቁት አበይትና ደቂቀ ነቢያት በማለት በሁለት ይከፈላሉ አይደል ለምንድን ነው የሚከፈሉት በተጻፈው አይደል የጻፏቸው ምዕራፎች ረጃጅም የሆኑት አበይት ነቢያት ይሎቹ ደግሞ ደቂቀ ነቢያት ይባላሉ አሁን ኢዩኤል በዘመኑ በኢዩኤል ዘመን ጽኑ ረሃብ ነበር ይላል መጽሐፉ ላይ በጣም ጽኑ ረሃብ ነበርና ህዝቡ ተስፋ በቆረጠበት ዘመን ኢዩኤል ተነሳና ራቡ እንደሚጠፋ ብዙ መብል እንደሚበሉ አሁን የራቡን ሰው ምን ብላችሁ ታጽናኑታላችሁ? በኋላ እኮ ምግብ ታገኛለ ምናምን አይደል የምትሉት? እንጂ ምግርባችሁ ቁጭ ብላችሁ ስለ ሃይማኖት ብትስተበቁ ይገባችኋል? ያስኬዳ እንደዚህ ለራቡ ሰው መጀመሪያ ስብከቱ ምንድነው? ነብር ይጥገ ከዛ በኋላ ይሰማል። ገብታችኋል? እና ኢዩኤል በተነሳበትም ዘመን ብዙ መብል ትጠግባላችሁ እንዴ ይሆናል ይላችኋል። ተራሮች በጠጅ ያንጠባጥባሉ ኮረብቶችም ወተትን ያፈሳሉ በይሁዳም ያሉት ፈፋዎች ሁሉ ውሃን ያጎርፋሉ ይላል ምን ይነግራቸው ተስፋ ይነግራቸው ለነቢያት አንዱ አላፊነታቸው ምንድነው ተስፋ በሌለበት እግዚአብሔር የለም የሚያስበን እንኳን የለም በተባለበት ሰዓት ምን ማረግ ተስፋ መስጠት እኮ ነው ለዚህ እኮ ነው እግዚአብሔር በነገራችን ላይ በምርኮም ሲሄዱ በግዞትም ሲሰደዱ ሲወሰዱ ምን ያረጋቸው ነብይ ያስነሳላቸው ለምን አንድም የነቢያት ሥራ ማጽናት አንድም ማጽናናት አምልኮተ እግዚአብሔርን እንዳይረሱ በመከራ በችግር ውስጥ ሆኖ ማናላችሁ ይሄንን እንዲያስተውሱ ኢዩኤል ይሄንን ያስተውሳቸው ነበር ጽኑ ረሃብ በነበረበት ዘመን እስራኤል ሊከዱ ጫፍ በደረሱበት ሰዓት እንዲቆይ ይሆናል እግዚአብሔር እንዲህ ያደርግላችኋል እንዲህ ያለ ይነግራቸው ነበር ከሱ በፊት ደግሞ የሚገርማችሁ 70 ዘመን በባቢሎን ምርኮ ስለነበሩ የረሃብ የጥምን ጉዳይ ያውቁታል እነሱ ያኔ ማን ነበር በባቢሎን ምርኮ ያለ ያጽናናቸው ኢሳይያስ ነበር ያጽናናቸው ከዛ ሲመለሱም ኢየሩሳሌም ተመለሰ ተሰራጫል ያንኔን ያጽናናቸው ነበር ስለዚህ አሁንም ኢዩኤል በተነሳበት ጊዜ ረሃቡ ሲነሳ እግዚአብሔር እንዲህ ያደርግላችኋል እንዲህ ትሆናላችሁ ይላል ይነግራቸው ነበርና ኢዩኤል ምን አለ ከይሁዳ ተራሮችና ኮረብቶች ጣፋጭ ማርና ጻዳ ወተት ይፈሳል ይመነጫል ብሎ የተናገረው በማን ተፈጸመ በመቤታችን በድንግል ማርያም እንጂ የሚበሉት የሚጠጡት አጥተው ነው እንደ እስራኤል በዛ ጊዜ በረሃብ ውስጥ ሆኖ እኮ ረሃቡም ሲያልፍ ምን ነበራቸው የሚበላ የሚጠጣ ነገር ነበራቸው ነገር ግን የረሃብ ጉዳይ ምንድነው ችግሩ አሁን በልተን በኋላ ይርበናል አይደል አሁን በልተን በኋላ ይርበናል እውነተኛ ብንበላው ብንጠጣው እውነተኛ ዘላለም የማያስጠማ መጠጥ ዘላለም የማያስርብ ምግብ ማለት ነው መድኃኔ ዓለም ክርስቶስ ብቻ ነው ከዛ ውጪ ዘላለማዊ ምግብ የለም ምግብ መጠጥ የለምና እርሱ ኢዩኤል ለጊዜያዊነት በነበረ ጊዜው ለነበረው ዘመን ለእስራኤል ማጽናኛ ቃል ማበርቻ ሃይማኖታቸው ማጠንከሪያ ቢናገር መፈጸሚያው መቼ ነው ክርስቶስ ሲወለድ እኮ ነው ስለዚህ ክርስቶስ ሲወለድ ድንግል ማርያምን ክርስቶስ ስትወልድ ምን ሆነ ከርሷ ክርስቶስ በነሳው ሥጋና ደም በመልዕልተ ተመስቀል ተሰቅሎ ዓለምን ሁሉ ሲያድን በነፍሱ ተርባ ተጠምታ የነበረች የሰው ልጅ ምን አገኘ? ዘላለም የሚረሰርስበት መጠጥ። ዘላለም ቢበላው የማይራ ቢጠጣው የማይጠማ ምን ተሰጠ?
የጌታችን ክብር ስጋና ቅዱስ ደም ተሰጠን ማለት ነውና ያ 5500 ዘመን ረሃብ ተወገደልን። ክርስቶስ ይናል አደረገ። ይሄን ነው የተናገረው። አንቺ የኢዩኤል የተስፋ መፈጸሚያ ነሽ ብሎ ድንግል ማርያም የሚነግራት ነው። ኢዩኤል ተስፋ እንዲያደርጉ የሚመክራቸው ጊዜያዊ ነበር። ነገር ግን ባለፈው እንደተነጋገረው ነቢያት በእውነት መልኩ ትንቢታቸው ይናገራሉ። ለጊዜው በዚያ ጊዜ ለነበሩ ሰዎች ለተነሱላቸው ሰዎች ምን ማረግ አጽናናቸዋል። በሃይማኖታቸው እንዲበረቱ ያደርጋቸዋል። እግዚአብሔርን እንዳይረሱ መንገዳቸው እንዲያስተካክሉ ያደርጋቸዋል። አሁን አዲስ ኪዳን ለተነሳ ነው። አሁን የእስራኤልን ታሪክ እናነባለን አይደል? አሁን ያለን ክርስቲያኖች ምን ይጠቅመናል የእስራኤልን ታሪክ ማንበባችን? እስራኤል እኮ አልፎ አይደል? ግን ማንበባችን ለምን የሚጠቅመን? ከእግዚአብሔር ጋር መኖር እንዴት እንደሆነ እና ደግሞ እነርሱ በምን ተጎዱ አይደል? እስራኤል ከአምልኮተ እግዚአብሔር ርቀው የተጎዱበት ጊዜ ነበር አይደል? ትዛ በምን ተጎድተው ደግሞ በምን ወደ እግዚአብሔር ተመለሱ የሚለውን ያስችለናል ማለት ነው። እና ይህንን ሲናገር ኢዩኤል እንዲህ ብሎ ድንግል ማርያምን ነገራት፣ አንቺ የኢዩኤል የትንቢቱ ምንድን ነሽ መፈጸሚያ ነሽ ብሎ ተናገረ ማለት ነው። ግልጽ ነው። እሺ፣ ሌላ እንጨምር። አርምሞትኪ ማርያም ሀለፈ ማንክሮ እስከን ሬኢ ህዝብኪ ለተአምርኪ ግብሮ ገነትኪ ትጽጊ ሰላም ወተፋቅሮ እለያማስኑ ላጸደወይ ወይንን ወፍሮ ቆና ጽለኖሳን አፍጥን ያስክሩ። እመቤታችን ድንግል ማርያም ይላል አባ ጽጌ ድንግል፣ አርምሞሽ የሚደነቅ ነው፣ ከማድነቅም በላይ የማይፈጸም አርምሞ ነው ያለሽ አንቺ ብሎ የድንግል ማርያምን አርምሞ ይናገራል። እና የወይን ቦታችንን የሚያጠፉልንን ቀበሮች ለመያዝ ፍጠኝ ይላል። የወይን ቦታ ላይ እንደርሳለን። ግን ወንጌላዊ ሉቃስ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ምን ይላል? ድንግል ማርያም ሁሉ ነገር የሚፈጸመውን እያሰበች ምን ታረግ ነበራል? በልቧ ትጠብቀው ነበራል አይደል? እንግዲህ እግዚአብሔር ያሳያችሁ። ድንግል ማርያም የተባለችው ምትወልጁ አምላክ ነው ተብላ ማለት ምትወልጁ አምላክ ነው፣ ካንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ተብላ ምን አለች? ዝም። ያ አይደንቅም? እንኳን አይደለም አምላክ ነው የምትወዱት ቢባል ይቅርና አንድ ምስጢር ቢነገረን ለመናገር የምንፈጥነውን ፍጥነት አስቡት። የድንግል ማርያም ሳርም አይደንቅም? በጣም የሚደንቅ ምስጢር ነው የተነገራት። ለሴት ልጅ ተነግሮ ማያቅ፣ ለሴት አይደለም ለወንድ ተነግሮ ያቅ። እና በጣም ገርሟት ይህ ሁሉ ጸጋ የታደለች ያውም ደግሞ ጸጋን ምን ያልሽ ብሏል። አሁን ተመልከቱ፣ አንድ ሰው ሲፈጠር የተለያየ አይነት ጸጋ አለው። እግዚአብሔር በተለያየ ጊዜ ለሰው ጸጋ ይሰጣል። ሁለትም ሶስትም እንደ እግዚአብሔር ቸርነት ብዙ ጸጋ ያለውም ሰው አለ። ድንግል ማርያም ምንድን ነው ጸጋ የሚባለው ነገር በሙሉ ግምጃ ቤቱ ማለት ከጸጋ የጎደላት ያለ። አንዳንዱ ሰው ለምሳሌ ቆሞ ማስተማር ምናምን ደኔ ዝም ብሎ መቀባጠር የሚችል ሰው ሊሆን ይችላል። አረ የሚሰጠው ጸጋ ለአንዳንዱ ሰው መስማት ሊሆን ይችላል። ለአንዳንዱ ሰው ብቻ ለሁሉም እንደየመጠኑ ይሰጠዋል። አረ ጸጋ አይደል? አባታችን አባ ተክለ ሃይማኖት በክብር ከማን እኩል ናቸው? ከ24ቱ ካህናተ ሰማይ እኩል አይደል? ግን ለአባታችን ለተክለ ሃይማኖት የተሰጠው ስንት ሰዓት ነው በቀን ውስጥ? 24 ሰዓት አይደል? እሳቸው የኖሩበት 24 ሰዓት አይደል? እኛ የምንኖርበት ተጸጋችን እኩል መሆን ይችላል? አይችልም። ለምን? ለሁሉም እንደ መጠኑ እንደ ትጋቱ መጠን እግዚአብሔር ስለሚሰጥ ጸጋ። ለድንግል ማርያም ግን የተሰጣት ጸጋ የጸጋ ሁሉ ግምጃ ቤት ነች። ይሄ ነው ጸጋው አይባልም። ለድንግል ማርያም የሌላት ጸጋ ስለሌለ ማለት ነው። እና ይህን የሚያክል ትልቅ ብስራት ነግሯት ቅዱስ ገብርኤል ዝም አስቡት። ይህንን የመልአኩን ብስራት ሰማች። በድንግልና ጸንሳ በድንግልና ወለደች። 9 ወር ከ5 ቀን እስኪሞላት ድረስ መላእክት ቅዱስ ቅዱስ እያሉ 24 ሰዓት ሲያመሰግኑት ሰማች። የመላእክትን ምስጋና ዘንበል እያለች ወደ ሁሉ እንዲህ ተደርጎ አያውቅ። ድንግል ማርያም ይህንኑ ሰምታ ዝም። ሱራፌልና ኪሩቤል በመንቀጥቀጥ የሚሸከሙትን እርሷ በማጸኗ ወሰነች። ክርስቶስ እግዚአብሔር አምላክ መወሰን ይችላል? አስቡት፣ ሰማይና ምድር የማይወስኑትን አምላክ በንጽህና በቅድስና የተገኘች ያቺ ትንሿ የ15 ዓመት ብላቴና ቻለች። አሁን ስለ ድንግል ማርያም ሲነገር በጣም የሚደንቀው ነገር ብዙ ጊዜ ሰው የሚረሳው ምን መሰላቸው? ድንግል ማርያም አምላክን ወለደች፣ እንደዚህ ሆነች አይደለም የሚደንቀው ነገር። ይሄ ሁሉ ሲፈጠር እኮ 15 ዓመቷ ነው። ሰው በ15 ዓመቱ እንዴት እዚህ አይነት መንፈሳዊ ደረጃ ላይ ይደርሳል? ስታስቡ የተነገራት ያየችው ምስጢር ያለፈችበት መንገድ በሙሉ 15 ዓመት እኮ የሚያልፍበት አይደል? ይሄን ሁሉ ግን አይታ ምን አለች? በልቧ ምን ታደርገው ነበር? ሔዋን አሁን ድንግል ማርያም በነገረ ማርያም ስንማር ምን ትባላለች? ዳግሚት። የመጀመሪያ ሔዋን መጣችና የመንገር የሌለባትን ለእርሷና ለአዳም ብቻ የተነገረው ከዚች በለስ እንዳትበሉ ከበላችሁ የሞት ሞት ትሞታላችሁ የሚለውን ለማን ነገረች?
ለሰይጣን ነገረችው ስለዚህ በዛች በነገረችው ኢንፎርሜሽን ተጠቅሞ ከገነት አባረራቸው ይሄን ማን ታቃለች በመናገር ምክንያት የመጣውን ፍርድ በምን አጠፋችሁ ድንግል ማርያም ዝም በማለት የድንግል ማርያም አርምሞ በጣም የሚደንቅ ነው ለዚህ ነው አባ ጽጌ ድንግል ያንቺ አርምሞ ተናግሮ እንኳን ሊፈጽሙት አይቻለው ምክንያቱም ድንግል ማርያም ይሄ ሁሉ ምስጢር ወደ ውስጥ እየተከናወነ ቅዱሳን መላእክት እየመጡ እያመሰገኑት 24 ሰዓት ሙሉ ዝም አሁን ይሄ ሁሉ ስነግራችሁ ስለ ድንግል ማርያም አሁንም እድሜዋ እንዳትረሱ 15 ዓመት ነው የ15 ዓመት ህፃን ልጅ ቤት ውስጥ ታናሽ ወንድም ያለን ሰዎች ታውቁታላችሁ እንኳን አይደለም በ15 ዓመታቸው በ25 ዓመታቸው ምስጢር ማይጠብቁ ወንድሞች የሉም እኛ እንደሱ አይደለም ድንግል ማርያም 15 ዓመቷ ነው የሰማዩ ምስጢር ዝም ማለት ሄዋን ለዲያብሎስ ምስጢር አውጥታ በመናገሩ የመጣባትን ፍርድ ዝም ብላ መለሰችው ድንግል ማርያም በዝምታዋ ብቻ አሁን ይሄን በልቧ መያዛ ድንግል ማርያም አስመሰገናት ይሄን መያዟ ብቻ ይገርማቸዋል በዚህ በዝምታዋ ከክርስቶስ ጋር አንድ ሆነች ክርስቶስም ዝም ብሏል አላ መሲ ጲላጦስና ሊቀ ካህናቱ ኬት መጣ ማነ ትምህርት ምንድነው እናም ስለት ክርስቶስ ምን አለ መቼ ተናገረ? ሁለት ቦታ ተናገረ። አንዱ ቦታ አንድ ባሪያ መጣና በጥፊ መቷል። ከዛ ምን አለ? ለምን ትመታኛለህ ብሎ ተናገረ። ያ ባሪያ ማን? ያ 38 ዓመት አልጋ ላይ ተጣብቆ የነበረው መጻጉ ሲስ አድኖት ምንም አላደረገው። መጥቶ ሲመታው ክርስቶስን ተሰማው። ለምን መታኛለህ? ምክንያቱም 38 ዓመት ከነበረበት በሽታ ያዳነው ማን? ክርስቶስ ነው። አልጋው ላይ ተጣብቆ መንቀሳቀሳቀቶት መንቀሳቀሰው ያጣ በሽተኛ ነበር። እርሱን ለምን ትመታኛለህ? ሁለተኛ የተናገረው ማን ነው? እኔ እኮ ስልጣን አለኝ ልሰቅልህ ምንም ላደርግህ እችላለሁ ብሎ ጲላጦስ ተናገረዋል። አልመለሰም ሲል ከዛ ምን አለሽ? ከላይ ካልተሰጠ በቀር በእኔ ላይ ስልጣን ባልነበረ። ስለዚህ ላንተ አሳልፎ የሰጠኝ በእርግጥ የሱ ኃጢአት የባሰ ነው ብሎ ተናገረ። ጲላጦስ እንኳን ስልጣን አለኝ ብሎ ክርስቶስ ላይ ምንም ነገር ላስደረገ ይችላልው ተናገር ሲለው ምን አለ? ከላይ ስለተሰጠ ነው እንጂ ምንም አንተ ነህ ላቅም የለህም ብሎ ተናገረ ክርስቶስ። እና ዝም ምን ያለ ያ ሁሉ ነገር ሲደረግ እንደምን ያለ አንደበት እንደውም ይላል አይደለ እንደውም ግብረ ሕማማቱ ላይ ሚካኤል አርመመ ገብርኤል ተደመ ይላል። ገብርኤልና ሚካኤል የሚያደርጉት ጭንቋቸው ሊቃነ መላእክት ምንድን የሚያደርጉት ጭንቋቸው ክርስቶስ ምን አለ? ዝም። ከዛስ ቅዱስ ገብርኤል እንኳን ቅዱስ ገብርኤል ማለት ቅዱሳን መላእክት ሲረበሹ ንቁም በህላዌ ነው ብሎ ዓለመ መላእክትን ያረጋጋ መልአክ እርሱ ገብርኤል አምላክ ያሁላ ነገር ሲሆንበት አላስቻለውምና ሰይፉን አንስቶ ወረወረው። ምን ያህል የትግስቱ ጫፍ እንደደረሰ አስቡ። ከዛ ምን አለ? ክርስቶስ ገና የክርስቶስ ጊዜው ገና ስለሆነ ቅዱስ ገብርኤልን ሰይፍ እዛው እንድትቀራረጋት እንጂ ያ ሰይፍ ቢወርድ ምን ይሆን ነበር? ዓለምን እኮ ማጥፋት የሚችል ሰይፍ እኮ አንዱ መልአክ በዚህ በሰናክሬም ታሪክ ላይ እናስተውላለን። የሰናክሬምን ያውላ ሰራዊት ቅዱስ ሚካኤል መጥቶ ምንድነው ያደረጋቸው? መጥቶ የሰይፉን ብልጭ ታብጭ ሲያሳያቸው እንዳለ ሞቱ አይደል? እንዲህ ኃይል ያለው ቅዱስ መልአክ አንዱ መልአክ እንዲህ አይነት ኃይል ካለው አምላክ ምን አይነት ኃይል እንደሚኖረው አስቡ። እርሱ እግዚአብሔር ምን አለ? ሲደመድቡት፣ ሲዘብቱበት፣ ሲተፉበት ምን ሲሉስ ምን አለ? ዝም። አሁን በዚህ ዝምታው ድንግል ማርያም ማንን መሰለች? አምላክን መሰለችው። እና ይሄ ዝምታ ቢነገር የሚያልቅ አይደለምና ድንግል ማርያምን አርምሞ አደነቀ። ደራሲው የድንግል ማርያምን አርምሞ ቢያደንቅ አይገርምምና የወይን ቦታ ከዛ መጨረሻ ላይ ምን ይላል መሰላችሁ? የወይናችን ቦታ የሚያጠፉብንን ጥቃቅን ቀበሮች አጥምዳችሁ ያዙልን ይላል ማሊያ ምዕራፍ 2 ቁጥር 15 ላይ። የወይን ቦታ የተባለ የህጋችን መጠበቂያ ምናችን ልባችን። ለዚህ ነው በመጽሐፍ ምን ተብሎ ተጽፏል? አጥብቀ ምንን ጠብቀ ልብን ጠብቀ። ሰው ልቡን ከተጠበቀ ምንም ነገር መጠበቅ ይችላል። ልባችንን እስካጣ ምንም ነገር መያዝ አንችልና የወይን ቦታችን የተባለ ልባችን ሁሉ ያበላሹ ውር ውር የሚሉ በቀበሮ የተመሰሉ ምንድናቸው? መናፍቃን አጋንንት ነሱን እየተመላለሱ ያስቸግሩናልና እነሱን አስተካክልን ይላል ጻፊው። በዚህ እንትን ይላል ማለት ነውና እንዲህ አድርጎ ድንግል ማርያምን ይመስላታል። ትመስል ምኪ ማርያም ለተሳልስተ ወራብእተ ዘወለደት ጽጌ ወፀሐይ ዓለም ብርህተ ካይበ ትመስል ሰባተ ዕለተ ከመፈሬት ኪያኪ ተአምረ ማዘን ሰንበተ ለለማይ ለለበ ሰማይ ወምድር ዘኮንኪ ረፍተ። ድንግል ማርያም ሆይ እናትሽ ደሞ ይወላጅ ድንግል ማርያም ይልና ደግሞ ድንግል ማርያም ላይ አቆምም ጻፈ። ምክንያቱም ስለ ድንግል ማርያም አውርቶ መጨረስ ይችላል።
ደሞ እየተመለሰ ለናሳ መናገር ይጀምራል። እናትሽ ይላል እናትሽ ድንግል ማርያም ጽጌያት የተፈጠሩባትን ሶስተኛዋን ቀን ትመስላለች። ሶስተኛዋን ቀን ትመስላለች። ከዛ ደሞ በሶስተኛው ቀን ምንድነው የተፈጠረው? እጽዋት አይደለ? ሶስተኛው ቀን እጽዋት ሲ በአራተኛው ቀን ፀሐይ የተፈጠረች አይደለ? የተፈጠረች ፀሐይ በአራተኛው ቀን ተፈጠረች። እግዚአብሔር ደሞ ያረፈው መቼ ነው? በስንተኛው ቀን? በሰባተኛው ቀን። እናትሽ ሶስተኛዋን ቀን ጽጌያት የተፈጠሩበትን ትመስላለች። አራተኛው ቀን ረቡዕንም ትመስላለች። አምስት ደማን ሰባተኛው ቀን ሰንበትንም ደሞ ትመስላለች። ይልና ምክንያቱም ይላል በሰማይ በምድር ላሉ ሁሉ እረፍት ይሁንሽላቸውን አንቺ ወልደሻል። ምክንያቱም በሰማይ በምድርም ያሉ ሰዎች እንኳን አይደለም በሷ ዘመን የነበሩት ከዛ ዘመን በፊትም የነበሩት ከዛ በኋላም የመጣ ነው ከኛ ዘመን በኋላም የሚመጡት እረፍታቸውን ያገኙት በማለት በድንግል ማርያም ነው እርሷ ነች እረፍት የሆነች በሷ ምክንያት ነው እረፍታችንን ያገኘነውና እግዚአብሔር በዕለተ ሰሉስ እጽዋትን ፈጠረ አይደል እናገናኝ መጀመሪያ አንድ ተክል ከተተከለ በኋላ ምን ያፈራል አበባ ያፈራል ከዛ በኋላ አይደል ፍሬ የሚመጣ ካልተተከለ አበባ ሳይፈራ ፍሬ ያለ በሶስተኛው ቀን እግዚአብሔር አብላክ ምን ፈጠረ? እጽዋትን ፈጠረ አይደል? ከነዚህ እጽዋት ደግሞ አበቦች፣ ጽጌረዳ፣ ጽጌያቶች ተገኙ። ከዛ ከነሱ ምን ተገኘ? ፍሬ ተገኘ። ፍሬ ማን ነው? መድኃኔ ዓለም ክርስቶስ ነው። እና ቅድስታና ጽጌያት በተፈጠሩበት በዕለተ ሰሉስ ይመስላልና ጽጌ ደግሞ በጌታ ከጽጌው የተገኘው ፍሬ አድርጎ ይመስላል ማለት ነው። ይመስላል ማለት በአራተኛው ቀን ደግሞ ፀሐይና ጨረቃን ከዋክብትን ፈጠረ። ሐናን በዕለቱ በፀሐይና በዚህ በአራተኛው ቀን ይመስላታል። እመቤታችንን በፀሐይ ይመስላታል። በሰባተኛው ቀን ሰንበት ለሰው ሁሉ እረፍት ይሁን ዘንድ እግዚአብሔር ምን ሆነ? አረፈ። ለእግዚአብሔር ማረፍ አለበት። መድከም ማረፍ መብላት መጠጣት መጠማት መታረዝ ምናምን የእግዚአብሔር ባህሪው የመለኮት ባህሪ ነው። ለምን አረፈ? ሰው ሁሉ ሰባተኛው ቀን ላይ ምንን ሲያረግ እንግላ እግዚአብሔርን እንዲያመሰግን እንጂ እግዚአብሔር መድከም የለም። እርሱ የብርቱዎች ብርቱ የምንላቸው ሰዎች ብርታታቸው ምንጩ ማለት ክርስቶስ ነው። ስለዚህ ለክርስቶስ ድካም ጠንካራ የምንላቸው ሰዎች የጠንካሪያቸው ምንጭ ማለት ክርስቶስ ነው። ለክርስቶስ ድካም ምናምን የሚባል ነገር አይስማማውም ማለት ነውና ድንግል ማርያምን በዚህ ይመስላል። በሰባተኛው ቀን ባለፈው ባረፈው እረፍት እኛ ምናርፈው ክርስቶስን እንድናመስል ደግሞ እንድናርፍ ሰውም ስለሆነ እርሱ አምላክ ስለሆነ ሁሉ ማድረግ ይችላል። ግን እግዚአብሔር አንድ ጥያቄ ልጠይቃችሁን አለ። ሰባት ቀን መፍጠር መጠቀም ያስፈልገው ነበር ይሄን ፍጥረት ሁሉ ለመፍጠር? ለምን እንዲህ በቅጽበት አልፈጠረም? መልሱ ምንድነው? ነገራችንን በየጊዜው እየከፋፈልን መስራት እንድንለምድ ያደርጋል። ሁሉን ነገር ማድረግ ይችላል። አንድሱ ሁለተኛው ደግሞ አይሁድ ያው ለመጠራጠር ወደ ኋላ አይሉም አይደል? ምናልባት እቺን ዓለም ደግሞ በፍታ በመታት ነው የፈጠራት ብለው እንዳይጠራጠሩ አንድ ቀን እያደረገ በሰባት ቀን ጀመረ። ለኛ ምሳሌ ለመሆን ማለት ስለዚህ በሰባተኛው ቀን እመቤታችን ከመከራ ስጋ ከመከራ ነፍስ አሳርፋ በእርሷ ምክንያት ልጇን ሰጣናለች። እርሱን እንድናስብ ሰባተኛው ቀን ላይ እንድናርፍ ይሄ ተደረገ ማለት። ስለዚህ ሰው በሰንበት ምን ያረጋል? ወሰር አሰንበተ ለሰብ ረፍተ አይደል? ሰንበትን ለሰው ምን አረ ሰራ። ስለዚህ በሰንበት ምን እናረጋለን? ቤተክርስቲያን እንመጣለን። እንደው ሌላ ጉዳይ እንኳን ቢኖረን በሰንበት ምን እናረጋለን? ከቅዳሴ በኋላ እናርገው አይደል? ምን ነው አይደል? እድር ከሰንበት ከቅዳሴ በኋላ የሆነው በዚህ ነው። አሁን በዘመናችን ትንሽ ነገሮች እየተቀየሩ መጥቷል አይደል? አሁን ብዙ ጊዜ ቤት ውስጥ እንጣላለን። የእድር የመቀበሌ ምናምን ስብሰባዎች ምን ይሆናል? 12 ሰዓት ውስጥ ይባላል። ከቅዳሴ በፊት እንዲህ ብለሽ እንዳትጂ ያለው ቤት ለምን? ግን መጀመሪያ እግዚአብሔርን ማመስገን አለብን። 7 ቀን ሙሉ 6 ቀን ሙሉ ለስጋችን ስሮጥ ቢያንስ አንድ ቀን ይማል እግዚአብሔር ሙሉ ቀኑን እንኳን መስጠት ባንች ቅዳሴ ውድ መተን ማስቀደስ ይማል የኛ ነው አይደል? እዚህ በዛ ምክንያት ሰባተኛ ቀን ተብላ ድንግል ማርያም እረፍት ስለሰጠችን በክርስቶስ በዚህ ትታሰባለች ማለት። አንድ የመጨረሻ ነኝና እሷን የዛሬውን እንጨርሳለን። እግዚአብሔር ቢፈቅድ የሚቀጥለው ሳምንት እንጨርሰዋል። ምን ይላል? በላይሌኪ ወበዮርዳኖስ ወታቦር ስልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ህጸተ ለውሉደ ሰብ ያርኢ ዘስላሴሁ ገጻተ ጽጌሂ ድንግል ታምሪሁ ከሰተ ወበጸዳሉ አብርህ ጽልመተ። አንቺ በአንቺ ላይ በዮርዳኖስ እና በደብረ ታቦር ላይ የአካሉን ሶስትነት አስረዳ። ድንግል ሆይ ጽጌሽ ታምራቱን ገለጸ በብርሃኑ ጨለማን አራቀ ይላል። ክርስቶስ መድኃኒታችን ኢየሱስ ክርስቶስ እውነተኛ ብርሃኑን መቼ ነው የገለጠ? ነው በደብረ ታቦር አይደል? ምን ሲያረግ ብርሃነ መለኮቱን ሲገልጥ አይደል? ያን ጊዜ ምን ሆነ? ይዟቸው የወጡት ሶስቱ ሐዋርያት ምን አልቻሉ? ፊቱን ማየት እንኳን አልቻሉ ማለት አይደል?
አሁን ተመልከቱ እግዚአብሔር አምላክ በማይለ ስጋዊው ሲመላለስ በማይለ ስጋዊው ሲመላለስ ሶስት ጊዜ አንድነቱና ሶስትነቱን አሳይቶ በግልጽ ሶስት ጊዜ አንድነቱና ሶስትነቱን አሳይቶ እርሱ አንድ በዮርዳኖስ ይሄ እናንተ የምታቆት ማለት ምን ሲል ተናግሯል የምወደው የማፈቅረው ልጅ እርሱ ነው ብሎ ማተናገር እግዚአብሔር አብ ተናገረ አይደል ከዛስ መንፈስ ቅዱስ ምን ሆነ በርግብ አምሳል ወረደ ወልድስ ወልድማ ራሱ የሚጠመቀው እርሱ ነበር አይደል ስለዚህ አንድነቱም ሶስትነቱም ታይ አይደል በዮርዳኖስ አንዱ እርሱ ነው በእንትንስ በደብረ ታቦር ብርሃነ መለኮቱን ገለጠ አልገለጠም አንድነቱ ሶስትነቱ አልታየም ሶስት ይሄም ይታወቅ ስለሆነ ማለት አንዱ ደግሞ በድንግል ማርያም ነው አንድነቱን ሶስትነቱን የገለጠ ቅዱስ ገብርኤል መጣና ድንግል ማርያምን ምን ብሎ አበሰራት መንፈሰ እግዚአብሔር ቅዱስ ይመጽ ላይለኪ ወይለሉል ይጽልለኪ ያለና ዘን ይትወለድ ምንኔክ ያደል የእግዚአብሔር መንፈስ በላይሽ ላይ ያድራል አይደል ከዛ ደግሞ የልዑል ኃይል ይጸልልሻል ይህ የሚወለደው ከሶስቱ ቅዱስ ድንግል ማርያም ቅዱስ ገብርኤልን እንደ ቃል ይደረግልኝ እነሆ የጌታ ባሪያ ስትል እግዚአብሔር ወልድ ብቻ ነው በማጸኑ ያደረ እንደዛ ብለን ካሰብንማ ስላሴን ለየናቸው በስጋ ሊወለድ በማጸኑ ያደረው እግዚአብሔር ወልድ ቢሆን ስጋ ለብሶ ያየነው እግዚአብሔር ወልድ ቢሆን ግን በሱ ውስጥ ማናል አሁን መንፈስ ቅዱስም አለዋል የተለያዩበት ዘመን ስለሌለ ማለት በእነርሱ በስላሴ በምስጢረ ስላሴ ትምህርታቱ ላይ እንደምታስተውሉት ፍልጠት የሚባል ነገር የለም አሁን ለብቻው ወልድ ለብቻው መንፈስ ቅዱስ ለብቻው የሚባል የተዋህዶ ትምህርት የለም ስለዚህ እኛ ያየነው እግዚአብሔር ወልድን ቢሆንም እግዚአብሔር ወልድ ውስጥ ማናል አሁን መንፈስ ቅዱስ ለዚህ ነው ከሐዋርያት ዮሐንስ አትዝካላችሁ ጌታ ሆይ አሉት ጠርተውት ለብቻ ተደብቆ ሄዶ አሁን ብቻ አሳየንና ይበቃናል እምነታቸው ደካማ ስለነበር ማለት ከዛስ ምን ብሎ መለሰላቸው እኔን ያየ አብን አይቷል እምነት እንዲ ነው እምነታቸው ደካማ ሲሆን እንዲ ብለው ጠየቁ እምነት ሲጨመርላቸው አያቱ በዚህ በደብረታቦር ላይ ሶስት አንድነቱን ሶስትነቱን አሳያቸው እግዚአብሔር ወልድ ውስጥ ማናል አብም መንፈስ ቅዱስም አለ የሌሉበት ቦታ የለም የተነጣጠሉ ቦታ ብቻ ሳይሆን በስጋ ተወልዶ በመጣበት ብቻ አይደለም በቅድመ ዓለም በነበረበት ዓለም ሲፈጸምን በሚኖረው ለስላሴ ዘመን አይቆጠርላቸውም በአንድነት ሆኖ በአገዛዝ በመለኮት በስልጣን ስንት ሆኖ ይኖራሉ አንድ ሆኖ ይኖራሉ ስለዚህ ይኩነኒ በከመ ተቤለኒ ብላ ቅዱስ ገብርኤልን ስትቀበለው በማጸኗ ማናደር አብም ወልድ መንፈስ ቅዱስም ስለዚህ ባንቺ አንድነቱን ሶስትነቱን ገለጸ ማለት በድንግል ማርያም አንድነቱን ሶስትነቱን ታይቷል ማለት አብ ውስጥ ወልድ መንፈስ ቅዱስ ወልድ ውስጥ አብ መንፈስ ቅዱስ መንፈስ ቅዱስ ውስጥ አብና ወልድ ስላሉ ስለዚህ አንድነትና ሶስትነቱን ገልጿል ብዙ ምስጢረ ስላሴው የተገለጠብን ምስጢር የምስጢር መገለጫችን ማነሽ እመቤታችን ነሽ በኋላ ክርስቶስ ሲመጣ አሁን እንግዲህ ከብዙ ዘመን በኋላ ዘመኑ ሲፈጸም ጌታችን መዳንታችን ኢየሱስ ክርስቶስ ተመልሶ ይመጣል አረ ከዛ ምን ብለው ምን ተብሎ ተጽፏል የወጉትም ደሞ ያዩታል ተብሎ ተጽፏል አረ ማን ነው ነው የሚመጣ እግዚአብሔር ወልድ ሆኖ ነው የሚመጣ ነው ወይስ ማን ነው እግዚአብሔር ሆኖ ነው የሚመጣ አይደለ ግን እንዴት ከሶስቱ አካላት አንዱ ያየነው የዳሰሰነው አብሮን የዋለ አብሮን ያደረ ወንጌሉን ያስተማረ ቅዱስ ጋውን ክብር ደሙን ቆርሶ የሰጠን ማን ነው እግዚአብሔር ወልድ ነው እሱ በሚታወቀው አካሉ ይመጣል አይሁድ የሰቀሉት ማን ነው ያንን ፊቱን አይደለ በስጋ ለብሶ የመጣበት እሱን ፊት ይዞ ይመጣል ሲመጣ ግን ማን ሆኖ ነው አሁን ሮሉ ይቀየራል እግዚአብሔር ሲመጣ እንደ በፊቱ ሲደበድቡትም ሲታፉበትም ሲይዙትም ዝም አይል እግዚአብሔር እሰ ጋሃደ ይመጻ አይደል ቢለው ዳዊት ወአምላክነሂ ይያረም ማለት እሳት ይነድድ ቅድመ ገጹ አይደል በፊቱ እሳት ይነዳል እንኳን አይደለም ቆሞ ክርስቶስን ለመያዝ ይቅርና አጠገቡ መጠጋታቸው ተመልሶ ሲመጣ ምን ስለሆነ ከነ ሙሉ ክብሩ ስለሚመጣ ቅዱሳን መላእክት እየዘመሩለት እያመሰገኑለት ያኔ እንኳን ጥበብለት በጥበብ ለመሻር ያዳምን በደም ለማጥፋት ተዋርዶ መጣ ስለኛ ፍቅር ሲመጣ ግን ማንም ሰው አጠገቡ መድረስ አይችልም ግን የወጉት እንዲያዩት ያን ጊዜ የመጣው ክርስቶስ ምክንያቱም ክርስቶስነቱን የማይቀበሉ ብዙ ሰዎች ስላሉ እስካለ ፍጻሜ ድረስም ስለሚኖሩ የወጉት ሰዎች እንዲያዩት ተብሎ እንዴት ሆኖ ይመጣ ያ የተወጋውን እጁ በመስቀል የተቸነከረ እግሩን ያሳየኝ ለማን እንዲገባ ነው ይላል ለኛ እንዲገባ ነው እንጂ ክርስቶስን በሙሉ ክብሩ ማየት ይቻላል አይቻልም ራሳቸው ሐዋርያት እንኳን ከሐዋርያትም
የምስጢር ሐዋርያት ብሎ ሶስቱ ነጥሏቸው ተራራ ላይ ወጥቶ ብርሃነ መለኮቱን ሲገልጥ አልቻሉም ብርሃነ መለኮቱን ለማየት። እንኳን አይደለም መድኃኔዓለም ክርስቶስን ብርሃነ መለኮቱን ይቅርና ሙሴ እንኳን 40 ቀን 40 ሌሊት ታቦተ ጽዮንን ይዞ ሲመጣ ጽላቱን ይዞ ሲመጣ ምን ብለውታል? ተሸፈንልን ብለውታል። ሙሴ ፍጡሩ የተፈጠረው ፍጡር ሙሴ ብርሃኑ አስቸግሯቸው ተሸፈን ይሉት። አስቡት ለነርሱ ብርሃንን የሰጠ እግዚአብሔር ሲመጣ እንዴት እንደሚሆን አስቡት። ይህንን እንድናያስቻለችን ማለት ድንግል ማርያም እመቤታችን ናትና ይህንን አንድነቱ ሶስትነት የተገለጠበትን መገለጫ ምክንያታችን እርሷ ስለሆነ ዘወትር ልናመሰግናት ይገባል። እመቤታችን ረድኤት በረከት የምናገኝበት ነው። ቅድም እንደተነጋገር ነው እንኳን አይደለም ቆሞ ማህሌቷን የሚዘምር ለእርሷ ምስጋና የሚያቀርብ ይቅርና ማን ይባረካል? የሚሰማው ሰው መንገድ ላይ እንዲህ ሲያልፍ የሚሰማው ሰው ምን ይሆናል? ይባረካል። ተገኝቶ ደግሞ በረከት ማግኘት ደግሞ የተለየ ነው እና በቤተ መቅደሱ ሆነ ድንግል ማርያምን ልናመሰግን ድንግል ማርያም በረከቷን ልንቀበል ይገባል። ምክንያቱም እኛ ደካሞች ነን፣ ያለ ድንግል ማርያም መኖር እንችላለን አንችልም ማለት። ስለዚህ ድንግል ማርያምን በመቅደሱ ሆነ አባ ጽጌ ድንግል እንዳስተማር ልናመሰግናት ይገባል። እግዚአብሔር ቢወድ ቢፈቅድ የሚቀጥለው ሳምንት በረሃ ጽጌ ላይ የሚነሱ አንዳንድ ነገሮችን አንስተን እንጨርሳለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው።